ፈርህና ተጥራብ ሚከራኒ ላ ወይሶድ ዛሬው ነገም ሁሉም ወድሃል ያላንተ ጥፍሴ ሲልኝ ያላንተ እንጀራ ይበላልኝ ሁሉ ነገር ይረ ለምንድነው እንዲማ ፈቅረ ትያ ይሄን የሆነብኝ ጣፋጭ ምን ሆነ ልሁዴ ሰላም ሰላም ዛሬ ደሞዝ ወጥቷል በጣም ደስ ብሎኛል ወይ በጣም ደስ ይላል በቃ ዛሬ ራት ጥብስ ነው ስጋ ቢዘና አስቢዛ መገዛለን የወሰድኩት ዳስ ስላለ ደሞዜን በድር ከፍለዋለሁ ወይ ስጋ ሳታመጣ እዚህ ቤት እንዳትመጣ እንደምንም ብዬ በቃ ስጋ ይዤ እመጣለሁ ዘይቱስ ዘይቱን እቁብ ጥለን እንገዛዋለን አረ እባክህ ታዲያ ስጋውን በምን አባህ ልጥበስልህ እኔን በነገር እንደምጠብሽኝ እሱንም በነገር ጥበሽው በቆሎ ረከ ወይ አንተ በቆሎ ራስ ጅባ ራስ ቆረቆንዳ ራስ ብሎኬት ራስ የራስ ጉዳይ የራስሽ ጉዳይ ዳይ ዳይ እንደውም ተገላገልኩ መንሱር ጋር ሄዳለሁ ዘይት ይገዛልኛል ጥርግ በይ ጥርግ ታሰብር ያውቃለሁ ተበድቻው ካለው ለዚህኖ ማር ወደው ለዚህኖ ማር ወደው ማፈቀራል ተለዋም እፈልጋለሁ አንያም በመጠቀን ምነር ሚሻልፈው ደርበው ምናው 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 አራውን ሀረግ ቤት ውስጥ ያለውን ወስደሽ እሱን ደግሞ ብታረጊበት መስኮቱ ላይ ቢወርድበት የምታጥሩት ቦታ አለ እሱ ጋር ትንሽ ቀደድ አስደርገሽ ጃኩዚ ነገር አድርገሽ ዛፍዛፍ እያስ በትክ ቤት ናሽ ሶስትና ሳሙና ሊቀር ነው ወይስ እሱ ነገር አሁንም አለ አንተ ባሌ መጣ ባሌ ደርሳ የኔ ቆንጆ አስተማሪያችንን ፈነከትኳት ምን ኤክስን ፈልጋላለችኝ ከዛ ከድሬ ማንንም ተላላክ ያርልም እዛው የጣልሽበት ፈልጊ ምናን አልኳት እሷ ቆሱን ለማለት ፈልጋ አይደለም አዎ ለማለት የፈለገችውማ እሷ የትም ስትንዘላዘል የጣለችውን ከድሬ ፈልግላታል እኔ ሲጀምር አልወዳትም እሷ ሴት ለምን እንደው ሺ ማትወዳት
ለትምርቱ አትሆንማ። እሺ እሱ ምን ማለት ነው? አር ነው ማን በቃ እዚህ ጋር ትልቅዬ ኮረሪ ማሚያክል ቡጉር አለበት እና አይናሉ ያኛል ስማር ያኛል ከድር ምን አገናኘው ከሂሳብ ጋር ይሄ? አር ነው ማን ሂሳብ ይዘጋል ከሂሳብ በላይ ግን በቃ ቡጉራ ሂሳብ አስተማሪ በቃ ይዘጋል። አይ ከዛ በላይ ምን እንደሚዘጋ ታውቃለህ? ምንድነው? በቡጉራም ሂሳብ አስተማሪ ኤክስን ፈልግ መባል በቃ ነርቨስ ነው የሚያደርገኝ እኔ በቃ። እና ቆይ ለዚህ ብለ ፈነከትካት? አዎ ነገ ወላጅ አምጣ ተብያለሁ። ክስ ሊመሰርቱብኝ ሳስቡ አይቀርም። ለጣም የሚገርም ነገር የኔ ወንድም ባንድ እጁ ከመቶ በላይ መኪና እንደሚያቆም ታውቃለህ? ሰውነቱን ቁመናው ምናምን ታውቃለህ? ከመቶ በላይ መኪና በአንድ እጁ ግትር አድርጎ ያቆማል። በአንድ እጁ ግን ምንድነው እሱ ትራፊክ። እኔ የምለው ለቢክራይ ሲሆን ቀን ይዛባል ማለት ድሮድርስ ይለኛል ቤት ይያለው ይሁን ቀለ አንድ ቢይ ይሁን ግዜ በኋላ አምስት ነው ብለው አሁን እኮ አንድ ቢይ ሆነ 29 ነው ብለው አከራይ ግን አልገባትም ቀን እንደተዛባውነት። የመጀመሪያው ባህሪ ውሃ ኒውትራል ነው። ኒውትራል ማለት ፖዚቲቭ አይደለም ኔጌቲቭ አይደለም። ውሃ እርስ በርሱ የመያዝ ጠንካራ ኃይል አለው። ውሃ ከፈሳሽነት ወደ ጋዝነት መቀየር ይችላል። ውሃን በሶስት መንገድ እናጠራለን። ውሃን እናዘቅጣለን፣ ቁጭ አርጋን ይዘቅጣል አይደል? ከዛስ እናጠለዋለን፣ ከዛ እናፈለዋለን። ፊዚክስ ነው ያሉትምና ፊዚክስ ብታስተምረኝ በደንብ ይገባኝ ነበር ይልኩ ነበር። አንቺ በለጡ አቤት እሜ ልጅ እየመጣ ነው ጀበናውና ሲኒውን አቀራርብልኝ ቶሎ በይ መጣው። አይ እንግዲህ እዚህ ቤት ቡና ደሙ 24 ሰዓት ነው የሚፈለው ለኔ ጦሰይ ሌለ ዝዬ ማለት ነው። በሳተና ወደ ቤት ልገባ ላጥላጥላጥላጥ ይያልኩ ይያለ ማለት የሆነ ፈላበር ላይ ቆሙ ነስት ፈላው ተራሽኝ ለምን እሺ ምናምን ቢጠጋልኩት ያው አንቺም ሰው ነሽ ደርሶብሽ ያቃል እንደኔ ልብሽ ዝሎ ያቃል እና ሲስተርሽን ጥሪያት ዋው አሪፊ ፓፕ ነሽ አባት እኔ አይደለም አቀናባሪው በዛ ቂያስ ያለው ነው አቀናባሪው ብዬ አሁንም ደግሞ ልገባስ አረ ነሽ ጀለስ በቃ ነገ ዩቲዩብ ላይ ታዳጊዎች የፉንቃ ጅንጀና አጀናጀን የጅንጀና አይነት የሚል ፕሮግራም አለ ሲስተርሽን ተዘጋጂ በለት የኔን ሲስተር አዎ ያን ሲስተር ምን ለ ዩቲዩብ እንዴ እሺ አባቴ ጠራላለሁ በቃ ምን አለ እንደዚህ ኮ ዩቲዩብ ላይ እንደዚህ ወሬዎች ምታወሩ ሆነ ማለት እንደዚህ አይነት ወሬዎች ምታወሩ ሆነ ለምን ካራስ ቤት ጀምሮ ቀረጻ አጀምሩ ዳምራል ፕሮግራሙ ምረዘም ይላል ካራስ ቤት ጀምሮ ጁጆቹ ወደ ፍቅር አከዳቸው ምናምን ለምን አቀርጹ እና መሰግናለን ግን ለምታሳዩን ነገር ተቃጠልን። እሺ ስም ማን ብራክታም ይውስ መጀመር ትችላለህ። አይፈራም ጋምቢ አይፈራም ያ ጋምቢ አይፈራም ምንድነው ሰሩ ያስ ሰይጣን አለበኝ ያ ማለት ኬሮግራፊ ላይ እንዴ ኬሾ እንዴ አይነቱ እያበዙ ቆምጥላም የሚያራክሱ እንዴ አንዚ ጥበብ አክብራት ቁጭ ብለ ዋው አጨብጭባታ ተነስ ጫፍ አላተው ከፈለው አይፈራም ጋምቢ አይፈራም እዚህ ግጥመት ላይ ማለት ነው ገበር ባስረበ የባንክ ኤክስቺንጅ ነው የምትመስለው
ሰብስክራይብ ማድረግ ያስፈልጋል ከፍዩት ቻናል ነው።